የኢትዮጵያ አርቲስቶች የሚለብሷቸው የሀበሻ ቀሚስ እኔ በጣም በጣም የምወዳቸው የሀበሻ ቀሚሶች ናቸው በጣም ጥሩ በጣም ደግሞ ውድ የሚባሉ የሀበሻ ቀሚሶች ናቸው እነዚህ የሀበሻ ቀሚሶች ማለት ነው እነዚህ ለመግዛት ያው ደናብር ያስፈልጋል በጥሩ ዲዛይነር የተሰሩ በጣም ቆንጆ ቆንጆ የሀበሻ ቀሚሶች ናቸው ሰላም ውድና የተከበራችሁ የቻናሌቤተሰቦች ሰላማችሁ ያብዛልኝ እኔ በጣም ደና ነኝ እግዚአብሔር የተመሰገነ ይሁን እናንተ እንዴት ናችሁ ጠፋውኝ በጣም ጠፋው ያው ስራ አልመች ያለኝ ነው እየጠፋውኝ ያለሁት እንግዲህ ለጥምቀት ከመጣሁኝ አልመጣሁኝም እነዚህ ቀሚሶች ለጥምቀት አርቲስቶቻችን ሲዘንጡባቸው የነበሩ የሀበሻ ቀሚሶች ናቸው ከዚህ በፊትም እንደዚሁ ደግሞ ሰርች የላችሁ ነበረ ዋጋቸው ውድ ውድ የሆኑ የሀብሻ ቀሚሶች ሰው እስከ መቶ ሺህ ብር የሀበሻ ቀሚስ አለ ሲሉት አያምንም ረ መቶ ሺህ ብር ምናምን የሚል ሰው አለና ከሚገርማችሁ ነገር እነዚህ የሀበሻ ቀሚሶች ሄዳችሁ ብትጠይቁ እንደዚህ በጥሩ ዲዛይነር የተሰራ በጣም የሚያማምሩ እነዚህ አሁን ይሄ የጎንደር ነው ይመስለኛል አይደል ልክ ነው ይመስለኝ የጎንደር ወይም ደግሞ የትግራይ አይመስለኝም እና ያው አሁን ስም አላችሁ ሁሉም የሀበሻ ቀሚሶች ዳናይት የለበሰችው የሀበሻ ቀሚስ በጣም የሚያምር የሀበሻ ቀሚስ ነው ይሄ ራሱ በጣም የሚያምር በጥልፍ ብቻ የተሰሩ የሀበሻ ቀሚሶች ናቸው የሀበሻ ቀሚስ ልዩነት ልንገራቸው በጥልፍ የሚሰሩና በወርቀ ዘቦ የሚሰሩ የሀበሻ ቀሚሶች አሉ እነዚህ አሁን ምንም አይነት ወርቀዘቦ የሌላቸው ወርቀ ማለት ታቆታላቸው የብልጭ ነገር እኔ እሱ ያለበት የሀበሻ ቀሚስ ብዙም አልወድም ለምን ሲታጠብ እንትን ይላል ሲታጠብ የሆነ ቆዳ ነገር ይሆናል እሱ ከበዛበት አለ በሱ የሚሰሩ ኳሊቲ ኳሊቲያቸው እንደጠበቀ ሆኖ የሚሰሩ የሀበሻ ቀሚሶች አሉ ማለት ነው ግን ቁልበት ነው የሆነው ከገዛችሁ ከገዛችሁ አይቀር የጥልፍ ብቻ ብትገዙ ጥሩ ነው ብዬ እኔ እኔ እንደዛ ነው ምለው እና እነዚህ የጥልፍ ናቸው እድሜ ልክ ቢቀመጡ የማይበላሹ በፈትል የተሰሩ የሀበሻ ቀሚሶች ናቸው ውድ ቤተሰቦቼ ከእናንተ የሚጠበቀው መግዛትና መግዛት ብቻ ነው ማለት ነው የነዚህ ሀበሻ ቀሚሶች ዋጋ ስንት ብር ነው ባጭሩ ባጭሩ ልንገራችሁ ይሄ የሀበሻ ቀሚስ አአምስት ሺ ብር ነው አርባ አምስት ብር የሚሸጥ የሀበሻ ቀሚስ ነው ማለት ነው በጣም ቆንጆ የሀበሻ ቀሚስ ነው አመልሰት ምንጭ የለበሰችው የሀበሻ ቀሚስ እርግጠኛ ነኝ እንደዚህ ጥራት ያለው የሀበሻ ቀሚስ ሰባ ምናምን ወደ ዘጠና ምናምን ሺ ብር ናቸው እነዚህ የሀበሻ ቀሚሶች አርቲስቶች የሚለብሷቸው የሀበሻ ቀሚሶች ልንገራቸው ማስታወቂያም ጭምር እየሰሩ ስለሆነ በጣም በጥሩ ክር በጥሩ ነገር ነው እየተሰራላቸው የምታይዋቸው ማለት ነው ውድ ቤተሰቦቼ እስቲ እናንተም ገበያ ላይ ዞር ዞር ብላችሁ ያያችሁትን ነገር ሼር ብታደርጉኝ በኮሜንት እኔም ደግሞ መልሽ የምትፈልጉትን ነገር ለምሳሌ ኢትዮጵያ ውስጥ ምንድን ነው ጥሩ ነገር ምንድን ነው ለምሳሌ ምን ብንሰራ ያዋጣናል ከሀበሻ ቀሚስ ውጭ ምን ብናደርግ ኢትዮጵያ ውስጥ ያዋጣናል ይሄ የብዙ ሰው ጥያቄ ይመስለኛል ለምሳሌ ስደት ላይ ከሆንን ሀገሬ ገብቼ ምን ብሰራ ያዋጣኛል ሀገሬ ገብቼ የሆነ ስራ ለመስራት እስከ ስንት ብር ይጨርስብኛል እስከ ስንት ብር ያስፈልገኛል አንዳንድ ሰው ደግሞ ስራው ከመጀመሩ ገና መክሰሩን ያስብና ብከስርስ ድጋሚ ምናምን ብሎ ብዙ ነገር ያስባል ንግድ ስንጀምር ድፍረት ነው የሚያስፈልገው ድፍረትና ፍላጎት ነው የሚያስፈልገው እንጂ ብዙ ብር ስላላችሁ በነገራችን ላይ ስራ መጀመር አትችሉም ትንሽም ብር ስላላችሁ ብቻ ስራ አለመስራት አይደለም ትንሽ ብር ኖረዋችሁ ጥበበኛ እና ሰው ከሆናችሁ ምንም ጠጥታችሁ ምንም አድርጋችሁ ኖረዋችሁን በስነ መምራት ትችላላችሁ ትልቅም ብር ይዛችሁ ደግሞ ሲስተሙ ካላወቃችሁበት ወይም ደግሞ አያያዝ ካላወቃችሁበት ምንም ነገር ሳትሰሩበት ትባክናላችሁ ማለት ነው ንግድ ነገር ለመጀመር እኔ ፍላጎት ድፍረትና እግዚአብሔርን መተማመን ነው ብዬ ነው ማስቡ ለምን አንዳንድ ሰው እኔ ብዙ ሰው ወይ ኢትዮጵያ ገብቺ ምንድን ነው የምሰራው ፍ ብከስርስ ምናምን ይልና ገና ምንድንነው የሚያስበው ስለ መክሰሩ ወደፊቱ ያስባል እና ያ እያሰበ ምን ይሆናል ንግድ አለም ውስጥ ደፍሮ ለመግባት ይፈራል ማለት ነው እኔ ደግሞ ንግድ ስትጀምሩ ድፍረት ይኖራችሁ ማለት ይፈልጋለሁ በእርግጥ አሁን ላይ ኢትዮጵያ ውስጥ ብዙ ስራ ቢሰራ ያዋጣል እንቅስቃሴ ያለባቸው ስራዎች አሁን እነዚህ የሀበሻ ቀሚስ ምናምን ይህን ያክል ሌላ ስራ ከጎን ከሌላችሁ ይሄ ብቻ እየሰራችሁ ብዙም እንትን አትሉም አትጠቀሙበትም ለምን አመት በአል ሲመጣ ብቻ ነው አሁን ላይ እየተሸጠ ያለው በብዛት አሁን ሰው ሽፎን ነው እየለበሰ ያለው እና አመት በአል እንደዚህ ቬሎዎች ምናምን በዓልን ጠብቆ የሚለበሱ የሚሸጡ የሀበሻ ቀሚሶች ናቸው በኖርማል ወቅት ላይ ግን የሀበሻ ቀሚስ ስራ ይህን ያክል እንትን የለውም ግን ደንበኛ ካላችሁ አንድ ሁለት ደግሞ ሌላ ገቢ ካላችሁ ምናምን አው ሀበሻ ቀሚስ ቤት ያዋጣል እንጂ ሀበሻ ቀሚስ ቤት ከፍቶ መስራት ሌላ ስራ ከሌላችሁ ወይም ደግሞ ሶሻል ሚዲያ ላይ ወጥታችሁ እንደዚህ ያስተዋወቃችሁ ምናምን ካልሰራችሁ የሀበሻ ቀሚስ ብትሰሩ ትከስራላችሁ ለምን ሰው በቀንቀን የሚሸጥ ነገር አይደለም አሁን ለኢትዮጵያ ውስጥ በብዛት እየተሸጠ ያለው የባህል እቃ ቤት ብትከፍቱ እቃ እቃ ብትከፍቱ እቃ ቤት ብትከፍቱ እኔ ዞር ዞር ብዬ ያየሁት ኢትዮጵያ ነው በጣም ብዙ ሴቶች ከአረብ ሀገር ይሄዱና የሚጀምሩት ቡና ጠጡ የሚጀምሩ ሴቶች አሉ ደግሞ እንደዚሁ ደግሞ ትልቅ ሆቴል ነገር ይከፍቱና መልሰው ከስሮ የመጡበትንም ሀገር ተመልሶ የሚሄዱ ሰዎች አሉና እንደኔ እንደኔ ስራ ስጀምሩ ከትንሽ ነገር ጀምሩ ማለት ፈልጋለሁ ከትንሽ ነገር ጀምሯችሁ ወደ ትልቅ መሄዱ ይሻላል እንጂ ከትልቅ ነገር ጀምራችሁ ከሆነ በእውነት ነው ምላችሁ ከስራችሁ ወደ ቁልቁር ነው የምትወርዱትና ስራን ስጀምሩት ከትልቅ ስራ ሳይሆን ከትንሽ ስራ ጀምሩት እና ምልላች ፈልጌ ነው በዚሁ አጋጣሚ የነዚህ ሀበሻ ቀሚሶች ዋጋ ስለነገርኳችሁ ነው ይህንንም እድል የነገርኳችሁ ማለት ነው ለምን ብዙ ሰው ይጠይቀኛል አሁን ሰውም በአካል ሲያገኘኝ ምናምን ወይ ኢትዮጵያ ገብቼ ግን ምል ምናምን የኑሮ ውድነት ያወሩልናል እነሱ እየኖሩ በነገራችን ላይ ለእኛ የኑሮ ውድነትን ነው የሚያወሩን እና እንደዛ ስለሆነ እናንተ ድፍረት ድፍረት በጣም አስፈላጊ ነው በቃ ምንም ብሰራ ምንም ባደርግ እለወጣለሁ ምንም እግዚአብሔርን ተማምኖ መስራት ነው እና ቤት መክፈት በጣም የሚሰሩ ልጆች አሉ እንደዚሁ ደግሞ ዩቱብ ላይ እየሰሩ ብቻ ብዙ ነገር አለ ፍላጎት ካላችሁ ጊዜ ካላችሁ በጣም ብዙ የሚሰራ ነገር አለ ሚዲያም ላይ ይሰራል በዚህ ዘመን ወይም ደግሞ የራሳችንም ነገር ከፍተን እኔ ስራ ከትንሽ ነው የምወደው በነገራችን ላይ ትንሽ ስራ ጀምረን ወደ ትልቅ መሄዱ ነው እኔ የምወደው ማለት ነው ውድ ቤተሰቦቼ እንግዲህ ይህንን ሀሳብ ሁላችሁ እናንተን ከተመቻችሁ ወይም ደግሞ ፍላጎት ካላችሁ ብዬ ነው አንዳንድ ልጆች ይጠይቁኛል ወይ ኢትዮጵያ ገብቼ ምንድ ነው የምሰራው ኢትዮጵያ አሁን ስናስበው እንደ ድሮ እውነት ለመናገር የምግባት ፍላጎት ይህን ያክል የለንም ሁላችንም ጋር ያለ ነገር ነው ግን ቢሆንም እንደዚሁ ደግሞ ሆኖ አይቀርም አንድ ቀን እግዚአብሔር አምላክ ሁሉንም ነገር ያስተካክለዋልና። ያው አንዳንድ ልጆች ወርቅ ግዙ ምናምን የሚሉ ልጆች አሉ እኔ ወርቅ ግዙ ምናምን ብዬ አልልም ለምን ወርቅ ኢትዮጵያ ከዚዛችሁ ትሄዳችሁ ኢትዮጵያ ውስጥ በእርካሽ ነው የምትሸጡት እንደዚህ እንደሚባለው አይደለም ለዛሬ ይዥላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ነገር ሁሉ እንዲገጥማችሁ ምኞቴ ነው ኢትዮጵያ ሀገራችንም ሰላም ያደርግልን በቻናሌ አዲስ ከሆናችሁ ሼርና ላይክ ሰብስክራይበር አድርጎ አመሰግናል